ሃይ ህሉና መለሰ ነኝ ዛሬ ጃቫ ኮምፒውተራችን ላይ እንዲሰራ ማድረግ ያዘዴዎች አሳያችኋለሁ አብራችሁን ቆዩ ጃቫ ኮምፒውተራችን ላይ እንዲሰራ በመጀመሪያ ወደ ማንኛውም ብራውዘራችን ላይ እንሄዳለን ብራውዘራችን ላይ ከሄድን በኋላ ጎግል እንጽፋለን ጎግል ላይ ከገባን በኋላ ጃቫ ኤሲ ዴቨሎፕመንት ኪት ብለን እንጽፋለን Java SE Development Kit ከመጣ በኋላ በመጀመሪያ ላይ መጣልን ዳውንሎድ ሊንኩን ነካለ ሊንኩን ካነካን በኋላ እዚህ ጋር አክሰፕት እንለውና ለእናንተ ኮምፒውተር የሚሆነውን 64 ወይ 32 ቢት ኦፕሬቲንግ ሲስተም ከሆነ ከነሱ ውስጥ አንዱን መርጣችሁ ጫናላችሁ የኔ 64 ቢት ነው ስለዚህ ይሄኛውን መርጬ ነው የምናካው እዚህ ጋር ዳውንሎዱ ጋራ እዚህ ጋር ያለውን የኔ 64 ነው የእናንተ 32 ከሆነ ታይምስ 86 ሚሊዮን ትነካላችሁ ማለት ነው አሁን ይሄኛው ስለሆነ ይሄኛው እናካለሁ ከዛ እስከሚጭን ድረስ ጠብቁታላችሁ ዳውንሎድ አርጎ ከጨረሰን በኋላ ቀጥታ እናካዋለን JDK 8U 91 ሚሊዮን እናካለን ከጨረሰ በኋላ ዳውንሎድስ ገብተን ፋይሉን እንፈልጋለን ፋይሉ ይሄውና ስለዚህ ራናስ አድሚኒስትሬተር ሚሊዮን እናካለን ሴታፕ ከከፈተ በኋላ እዚህ ጋር የሚመጣው የJava Development Kit Welcome to Installation Wizard እና ሚሎ ነገር ይመጣል እኛ የምንፈልገው ኔክስት ብቻ ማለት ነው ከፈለጋችሁ ማንበብ ትችላላችሁ ይሄኛውን ፋይል እዚህ ጋር C program file java jdk 1.8091 ሚሎ ይሄኛው እዚህ ጋር ቦታው ትክክል መሆን አለበት java ውስጥ መሆን አለበት java ውስጥ ካልሆነ ከቀየራችሁት በስተት የምትሰሩን ነገር ላይ ይሰራላችሁ ይችላል ስለዚህ እንደዚህ ይሄኛው ቦታ ላይ ትክክለኛው ቦታ ላይ መሆን አለበት ኔክስት እናካለን ከዛ እስከሚጭን ድረስ ጠብቁታላችሁ ከዛ ኢንስታሌሽኑን ከጨረሰ በኋላ እዚህ ጋር ክሎዝ ሚሎን እናካለን ሴታፑን ኢንስታል ካረጋችሁ በኋላ ወደ ስታርት ትሄዳላችሁ ስታርት ውስጥ ከገባችሁ በኋላ እዚህ ጋር ማይ ኮምፒውተር ላይ ራይት ክሊክ ፕሮፐርቲስን ትገባላችሁ right click properties ካላችሁት በኋላ እዚህ ጋር advanced system setting ሚሎን እናካለን advanced system setting ከነካን በኋላ እዚህ ጋር environment variables ሚሎን እናካለን ከዛ በኋላ new እናረጋለን new ካረገ በኋላ variable name path ትልታላችሁ variation value ደግሞ ታረጉት ወደ my computer ትገባላችሁ local disk C ትገባላችሁ program file ትገባላችሁ java ትገባላችሁ ከዛ በኋላ የጫናችሁት 1.81 ውስጥ ገባላችሁ ቢን ትገባላችሁ ከዛ በኋላ ኢኛውን ኮፒ ታረጋጉታላችሁ ኮፒ ካረጋችሁ በኋላ እዚህ ጋራ ፔስት ታረጋጉታላችሁ ማለት ነው ከዛ ኦኬ ትልታላችሁ ከዛ እዚህ ጋር ኒው ትላላችሁ ከዛ ፓዝ ብላችሁ ጽፋላችሁ ፓዝ ብላችሁ ከጻፋችሁ በኋላ እዚህ ጋራ ማይ ኮምፒውተር ትገባላችሁ ከዛ ሎካል ዲስክ ሲ ትገቡና ፕሮግራም ፋይል ውስጥ ገባላችሁ ፕሮግራም ፋይል ውስጥ ከገባችሁ በኋላ ጃቫ ሚሎ ውስጥ ገባላችሁ ጃቫ ሚሎ ውስጥ ከገባችሁ በኋላ ወደ የጫናችሁ ቀጥታ ትገባላችሁ ወደ ጫናችሁ በቦታ ከዛ ቢን ውስጥ ገባላችሁ JDK 1.81 ሚሎ ውስጥ ቢን ውስጥ ገባላችሁ ከዛ እሱን ከላይ ያለውን ሶርስ ፋይሉን ካፒ ታረጉታላችሁ ከዛ በኋላ እዚህ ጋር ቫሪዬሽን ቫልዩ ላይ ፔስት ታረጉታላችሁ ማለት ነው ከዛ በኋላ ኦኬ ትነካላችሁ ከዛ ፓዙ ይገባል ሁለቱም ጋር ከዛ ኦኬ ትነካላችሁ ከዛ በኋላ አሁን ደግሞ ሌላ ነገር እንጭናለን የጃቫን ለመጠቀም ኮዶቹን ለመስራት የተለያዩ የሚያስፈልጉ ሶፍትዌሮች አሉ እንደ ኢክሊፕስ እንደ ኔትቢንስ ጄክሬተር ብዙ አሉ አሁን ግን እኛ የምንጠቀመው ዶክተር ጃቫ የሚባል ነው ዶክተር ጃቫ በቀላል ያለ ሶፍትዌር ስለሆነ ነው የተለያዩ ቦታዎች ላይ ለትምህርት ቤቶች ለሁሉም ቦታ ይሆናል በቀላሉ እንድንጠቀመው ተደርጎ የተሰራ ነው ስለዚህ አሁን ዶክተር ጃቫን ሰርች እናድርግ ዶክተር ጃቫ ከመጣ በኋላ እዚህ ጋር ዳውንሎድ ሚለው እናካለን ከዛ ከነዚህ ውስጥ ትመርጣላችሁ ለእናንተ የሚሆነውን ትመርጣላችሁ የእናንተ ዊንዶውስ የምትጠቀሙ ከሆነ ዊንዶውስ ሚለውን ትነካላችሁ ማክ የምትጠቀሙ ከሆነ ማክ ትጠቀማላችሁ የኔ ዊንዶውስ ስለሆነ ዊንዶውስ ነው የምጠቀመው ከዛ የዳውንሎድን ፕሮሰስ ያሳያቸዋል ከዛ እዚህ ጋር ዳውንሎድ ያደርጋል እኛ በትግስት መጠበቅ ነው ያው እዚህ ጋር እንደምታዩት ከሆነ በጣም አነስ ያለ ፋይል ነው 12.4 ሜጋባይት ነው እነ ኢክሊፕስ ምናምን ከዚህ ከፍ ያሉ ናቸው ግን ኢክሊፕስ ምናምን ትላልቅ ስራዎች ለመስራት ከፈለጋችሁ እሱን ትጠቀማላችሁ ይህ ግን ለትምህርት ዶክተር ጃቫ በጣም ቀላል ነው ስለዚህ እሱን ትጠቀም ዶክተር ጃቫም ከጨረሰ በኋላ እናከዋለን ከዛ በኋላ ራን ሚለው እናካለን
ራን ካረግነው በኋላ ዊንዶውስ ሴኩሪቲ አለርት ይመጣል። ይሄ ጃቫ ውስጥ ስለሚገባ ነው ስነ ሲስተም ሰርቲፊኬት ምናም ስለሚገባ ነው አሎ አክሰስ ሚለውን እናካለን። ከዛዚ ጋራ የጃቫ ፋይሎችን በዶክተር ጃቫ ለክፈቶኝ ይመጣል። እናንተ ከፈለጋችሁ ኦልዌይስ ልታላችሁ ካልፈለጋችሁ ደግሞ ኔቨር ትላላችሁ። ነው ሁሌ በዚህ ክፈትልኝ ይለውን ኦልዌይስ እናካለን። ከዛ ይሄው እንደዚህ አድርገን ጃቫ መጠቀም እንችላለን ማለት ነው። ከዚህ በኋላ ባሉት የጃቫ ፕሮግራሚንግ ክፍሎቼ ጃቫን አስተምራችኋለሁ። የጀከዚ የፊት ፕሮግራሚንግ ማታቁም ከሆነ ማታቁም ከሆነ ይሄንን ከተማራችሁ የተለያዩ ሌሎች ፕሮግራሚንግ ቋንቋዎችም ይጋባችኋል። የቢካቱን ቤዚኮቹን ነው ማሳያችሁ፣ አድቫንስዶቹን ማሳያችኋል። እነዚህ እንዳለ ከተማራችሁ ለሌላ ፕሮግራሚንግ ቋንቋ ይቀላችኋል፣ ለጃቫም ይቀላችኋል ማለት ነው። ከዚህ በኋላ ላሉት ክፍሎች ተጠቀሙ ዶክተር ጃቫ ነው። እናንተ ኢክሊፕስ እና መጠቀም ይችላልላችሁ፣ ፈልጉት መጠቀም ይችላልላችሁ። እኔ ግን ቀለል እንዲለኝ ዶክተር ጃቫ መርጫለሁ። ኢትዮጵያም ካላችሁ ቀለል ሚለው ይሄ ነው። ለመጫን ከጫናችሁት በኋላ 10 ለሚገበይት ነው። ትንሽ ሰዓት ብቻ ነው ፈጆ። ከጫናችሁት በኋላ ምትፈልጉት የጃቫ ፋይል እዚህ ላይ መፈትሽላላችሁ ማለት ነው። ከዚህ በኋላ ባሉ ክፍሎች እንግዲህ እንገናኝ። ቴንክ ዩ ቻው።